ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን ባለፉት ሳምንታቶች እየተካሄዱ በነበሩት የአትሌቲክስ ሻምፒዮና በ10,000 ሜትር ሀገራችን ኢትዮጵያ እጅግ በጣም አኩሪ ገድልን የፈጸመች ሲሆን እንዲሁም በሴት ሯጮቻችን ደግሞ ሜዳሊያን ያጠለቀችው ለተሰንበት ግደይ በቤተሰቦቿ በኩል የተላከ እጅግ በጣም አሳዛኝና ልብ የሚነካ መልእክት ማስተላለፋችን አይዘነጋም። በአሁኑ ሰዓት ግን ለቤተሰቦቿም ለአድናቂዎቿም እጅግ አስደሳች የምስራች ደርሶናል። በተጨማሪም የአትሌት ለተሰንበት ግደይ ቤተሰቦች አሁን በምን ሁኔታ ላይ እንዳሉና ምን አይነት ችግሮችን እያሳለፉ እንደሆነ ገልጸዋል። ስለዚህም ጉዳይ ዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝሩ አለፍን። አብራችሁን ቆዩ። የልጃቸውን አኩሪ ገድል ያልሰሙት የለተሰንበት ግደይ ቤተሰቦች ስለፈጸመችው ገድል የሰሙት ከቀናት በኋላ ነው። በዚህም እጅግ በጣም ደስተኛ የሆኑት ቤተሰቦቿ ፈጣሪ ካለላቸው አንዳንድ ብሩህ ተስፋዎችን አንስተዋል። ታዲያ የለተሰንበት ቤተሰቦች በአሁኑ ሰዓት በምን አይነት ሁኔታ ውስጥ ይገኛሉ? ገድል ስለፈጸመችውስ ልጃቸው ምን አይነት ሀሳብ ሰጡ የሚለውን የምናስደምጣችሁ ይሆናል። አትሌት ለተሰንበት ግደይ ከሳምንታት በፊት ፍጻሜውን ያገኘውን የ10,000 ሜትር ትንቅንቅ ላይ ስመጥር ከሆኑ አትሌቶች መካከል ነጥራ በመውጣት አንደኛ በመሆን ለሀገራችን ኢትዮጵያ የወርቅ ሜዳሊያ ማምጣቷ ይታወሳል። ይቺ ጀግና አትሌት ለበርካታ ጊዜያት በልምምድና እንዲሁም በአስቸጋሪ ሁኔታዎች ለሀገራችን ኢትዮጵያ አኩሪ ገድልን ፈጽማለች። ቤተሰቦቿ ምንም በሰሜኑ የኢትዮጵያ ክፍል በተቀሰቀሰው ጦርነት ምክንያት አስቸጋሪ ሁኔታ ውስጥ ቢሆኑም ቤተሰቦቿ ያሉበትንና አንዳንድ አስቸጋሪ ሁኔታዎችን በመቋቋም ለዚህ ድል በቅታለች። ታዲያ በዚህ ጊዜ ከወደ ሰሜኑ የተሰማው መረጃ እንደሚያመላክተው ከሆነ የአትሌት ለተሰንበት ግደይ ቤተሰቦች ያለመታደል ሆኖ የልጃቸውን አኩሪ ገድል የሰሙት ከወራት በኋላ ነው። ምንም እንኳን የልጃቸውን ደስታና አሸናፊነት ከቀናት በኋላ ቢሰሙም በድሉ እጅግ በጣም እንደተደሰቱና በርትታ እንድትቀጥል እንደሚፈልጉ ገልጸዋል። በአሁኑ ሰዓት እጅግ በጣም አስቸጋሪ ሁኔታ ውስጥ እንገኛለን። ልጃችን ከዚህ በፊት ትረዳን ነበር። አሁን ግን ባንክም የለም፣ እሷም ልትረዳን የምትችልበት መንገድ ተዘግቶብናል። እኛ ገበሬዎች ነን፣ ለማረስ ብዙ ነገር እንፈልጋለን። ሆኖም ግን ያለንበት ሁኔታ አስቸጋሪ በመሆኑ ልጃችን ልትረዳን እንኳን አልቻለችም በማለት መሪር ሀዘናቸውን ገልጸዋል። ከሳምንታት በፊት መላው ኢትዮጵያ ሕዝብ ጮቤ ያስረገጠችው አትሌት ለተሰንበት በበርካታ የስራ አጋሮቿና እንዲሁም ደግሞ በአካባቢዋ ለሚገኙ ሰዎች በባህሪያው የተወደደችና የዋህ እንደሆነች ይመሰከርላታል። ምንም እንኳን በሀገራችን ባለው የፖለቲካ ሁኔታ ምክንያት ቤተሰቦቿን ካገኘች የቆየች ቢሆንም የቤተሰቦቿን ናፍቆት ሳይበግራት ለሀገሯ ትልቅ ድልን እያስመዘገበች ትገኛለች። ልጄ በርትተሽ ስሪ፣ አንድ ቀን ፈጣሪ ካለ አይን ላይን የምንተያይ ይሆናል። ፈጣሪ ፍቃዱን ሰጥቶን እስከምንገናኝ ድረስ ፈጣሪ በፈቀደው መንገድ መጓዝ አለብን ያሉት የአትሌት ለተሰንበት ግደይ ወላጅ እናት ሀሳባቸውን አጋርተዋል። ነገር ግን በአሁኑ ሰዓት ለቤተሰቦቿም ለአድናቂዎቿም ትልቅ የምስራች ሰምተናል። ይህም አትሌት ለተሰንበት ግደይ በአሁኑ ሰዓት ቤተሰቦቿን ለማግኘት መቀሌ አሉ ለአባ ነጋ ኤርፖርት እንደደረሰች መረጃዎች እኛም ለተሰንበት ግደይ በስተመጨረሻም ከናፈቁሽ ቤተሰቦችሽ ጋር እና አድናቂዎችሽ ጋር በመገናኘትሽ እንኳን ደስ አለሽ እያልን መረጃችንን በዚህ ያጠናቀቅን ሲሆን ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስንል